ቪዲዮ ላይ የምናየው revolution of the earth ወይም ደግሞ የመሬት ዑደት ምንድነው የሚለውን እናያለን ማለት ነው። ስለዚህ earth revolution is the motion of the earth around the sun ነው የሚለው። የመሬት ዑደት ይላል የምንጠራው ነገር ምንድነው ማለት ነው? ምድር በፀሐይ ዙሪያ የሚኖራትን እንቅስቃሴ የሚያሳይ ሲሆን ነው። ስለዚህ እንደምታውቁት እንግዲህ ምድር ፀሐይን ስትዞር ምን ነው ማለት ነው? revolutions of the earth እንለዋለን ማለት ነው ወይም ደግሞ የመሬት ዑደት እንለዋለን ማለት ነው። For us to make one complete revolution around the sun takes 365.24 days. አሁን እዚህ ጋር በደንብ ይዩት እንግዲህ ምድር በፀሐይ ዙሪያ አንድ ሙሉ ዙር ለመዞር 365.24 ቀናት ይወስዳል። ያ ማለት 365 ቀን ከተወሰኑ ሰዓቶች ተጨማሪ አድርጋ ተወስዳለች ማለት ነው። እኛ እንግዲህ ይሄምን ይያልን ተራው ለማለት ነው። This amount of time is the definition of one year. ስለዚህ አንድ አመት ይያልን የምንጠራውኛ ምንድነው ማለት ነው? ምድር ፀሐይን አንድ ጊዜ ዙራ ስትጨርስ ያለውን መጠን ወይም duration አንድ አመት ብለን የምንጠራው part ነው ማለት ነው። እዚህ ጋር እንደምታዩት እንግዲህ ምድር በዚህ ሁኔታ ነው ፀሐይን እየተሽከረከረች የምትቀጥለው ማለት ነው። ሌላኛው ምድር በመትሽከረከረበት ሰዓት እንግዲህ ልትፈጠራቸው የምትችላቸው የራሳቸው ነገሮች ይኖራሉ። እንግዲህ የrevolutions of earth በምናይበት ሰዓት ይሄንን animation እንይ ልክ እንደምታዩት እንግዲህ እዚህ ጋር አንድ ቦታ ላይ ሪፈር እናደርግ። ይሄንን ለምንድነው ማደርግላችሁ? እንግዲህ ምድር ከፀሐይ ርቀት ጋር የሚኖራት ልክ አመቱን ሙሉ ስትሽከረከር አንዳንድ ጊዜ ለፀሐይ ቀረብ ትላለች፣ አንዳንድ ጊዜ ደግሞ ከፀሐይ ራቀች ትሄዳለች እና እሱን ርቀት ለመለየት ነው። እዚህ ጋር እንደምታዩት እንግዲህ ከዚህ እስከዚህ ያለው ርቀት አለ ማለት ነው። በጣም በዚህ ጊዜ ምንድነው እዚህ ቦታ ላይ በመጥተንበት ሰዓት ምድር ለፀሐይ በጣም ቅርብ ትሆናለች ማለት ነው። ሶ ይሄንን ኒራስት ብለው ነው ደግሞ ቅርቡ የምንለው ቦታ ላይ ይሆናል ማለት ነው። ይሄ በሚሆንበት ሰዓት ምን ብለን እንጠራለን ማለት ነው? ፔሪሂሊያን ብለን እንጠራለን ወይም ደግሞ ቅርብ ምህዋር። ፔሪሂሊያን ማለት ቅርብ ምህዋር፣ እንግዲህ ፀሐይ ከምድር ጋር በመተቀራረብበት ሰዓት የቀረበ ለማለት ነው ማለት ነው ፔሪሂሊያን ብለን እንጠራው። ሌላኛው ደግሞ በምትርቅበት ጊዜስ፣ ምድር ከፀሐይ በራቀችበት ሰዓት ደግሞ ምን እንላለን ማለት ነው? ፋርዘስት ወይም ደግሞ ሩቁ በሚሆንበት ሰዓት አፊሊየን ብለን እንጠራለን ማለት ነው። ስለዚህ ፔሪሂሊያን እና አፊሊየን ሲባል ከሰማችሁ ምድር ከፀሐይ የሚኖራት ርቀትን የሚያሳይ ሲሆን perihelion ስንል ምድር ለፀሐይ የምትቀርብበት፣ aphelion ስንል ደግሞ ምድር ከፀሐይ በጣም የምትርቅበት ወይም በጣም ሩቁ ርቀቷ የሚሆንበት ነው ማለት ነው። ስለዚህ ቅርብ ምህዋርና ሩቅ ምህዋር ይላል የምንከፍለው ነገር ይሆናል ማለት ነው። perihelion ወይም ደግሞ ቅርቡ ምህዋር እዚህ ጋር እንደምታዩት 147 ሚሊዮን ኪሎ ሜትር ሲሆን ነው። ስለዚህ ምድር ከፀሐይ ይሄን ያክል በምትርቅበት ሰዓት ቅርብ ምህዋር ላይ ነች እንላለን። ሌላኛው ደግሞ ሩቅ ላይ በመተንበት ሰዓት ደግሞ 152 ሚሊዮን ኪሎ ሜትር ትርቃለች ማለት ነው። እንግዲህ ካያችሁት የ5 ሚሊዮን ኪሎ ሜትር ርቀት ልዩነት አለው ማለት ነው። እዚህ ጋር በጣም ከፍተኛ የሆነ ቁጥር መሆኑን የምትረዱት ነው ማለት ነው። ሌላኛው እንግዲህ ይሄ መቼ ነው ሃፕን የሚያደርገው ስንል ምድር ለፀሐይ በጣም የምትቀርበው ጃንዋሪ 3 ላይ ነው። ጃንዋሪ 3 ወይም ደግሞ በእኛ ታህሳስ 25 ሲሆን ምድር ለፀሐይ በጣም ትቀርባለች ማለት ነው። ከዛ በተጨማሪ ደግሞ ምድር ለፀሐይ በጣም የምትርቀው ጁላይ 4 ላይ ወይም ደግሞ ጁላይ 4 ላይ በፈረንጆች ጁላይ 4 በእኛ ሲሆን ደግሞ ሰኔ 27 ላይ ምድር ከፀሐይ በጣም የምትርቀው በዚህ ሰዓት ነው ማለት ነው። ሌላኛው እንግዲህ እዚህ ጋር እንደምታዩት ምድር በጣም በምትቀርብበት ሰዓት ወይም ደግሞ ምድር ወደ ፀሐይ የቀረበች ስትመጣ ሙቭስ ፋስተር ነው የሚለን በፍጥነት ትንቀሳቀሳለች። ከዛ ደግሞ ምድር ከፀሐይ ስትርቅ ደግሞ በዝግታ ትንቀሳቀሳለች ማለት ነው። ይህንን በደንብ እንድትለዩት ነው። ሌላኛው ግን እንግዲህ ሲቀርብና ሲርቅ ያለውን ርቀት ካየ ነው በአቬሬጅ ወይም ደግሞ በአማካኝ በምታዩበት ሰዓት ደግሞ አቬሬጅ ዲስታንሱ 150 ሚሊዮን ኪሎ ሜትር ነው ማለት ነው። ስለዚህ ፀሐይ ከምድር ያለው ርቀት ስንት ነው ብትባሉ አቬሬጅ ወይም አማካኙ 150 ሚሊዮን ኪሎ ሜትር ነው። በጣም ስትቀርብ 147፣ በጣም ስትርቅ ደግሞ 152 እንደሆነ አይተናል። ሌላኛው ደግሞ አቬሬጅ ስፒድ የምንለው አለ። ምድር በፀሐይ ዙሪያ በምትሽከረከርበት ሰዓት በሰከንድ 27 ኪሎ ሜትር ወይም ደግሞ 17 ማይልን በአንድ ሰከንድ ውስጥ መሄድ ይጠበቅባታል ማለት ነው። ሌላኛው the reason the earth has a season is that earth is tilted 23.5 degrees on its axis ነው የሚለው። እዚህ ጋር በደንብ ይዩ። ምድር ወቅቶች ወይም ወቅት ያልን የምንጠራቸው ነገሮች እንዲኖራት ያደረገበት ዋነኛው ምክንያት ምንድነው ማለት ነው? በ23 ዲግሪ ተኩል ወይም ደግሞ 23.5 ዲግሪ ያዘነበለች ነች። አሁን እንግዲህ እኛ ምድር እዚህ ጋር እንደምታዩት እንግዲህ በራሷ ሁሉ ጊዜም በራሷ አክሲስ እንደምትሽከረከር አይተናል ሌላ ቪዲዮ ላይ። ይሄ ግን ምንድነው ማለት ነው? አክሲሷ ግን ትንሽ በ23.5 ዲግሪ እንደዚህ ዘንበል ያለ ነው ማለት ነው አክሲሱ። ስለዚህ 23.5 ዲግሪ ያክል በዚህ ሁኔታ ያዘነበለች ነች ማለት ነው። ሶ በዚህ ምክንያት ሲዝን ወይም ደግሞ ወቅቶች ይፈራረቃሉ። በዋናነት እንግዲህ ኢትዮጵያ ውስጥ በተለምዶ ሶስት አይነት ወቅቶች ናቸው ያሉን። አንደኛው ሰመር ወይም በጋ የምንለው ነው። ይሄም ከህዳር እስከ ጥር ወይም ደግሞ ከኦክቶበር እስከ ጃንዋሪ ያለውን ፓርት ማለት ነው። ሁለተኛው ደግሞ በልግ የምንለው ወይም ደግሞ ኦተም እያልን የምንጠራው ከፌብሩዋሪ እስከ ሜይ ድረስ ወይም ደግሞ ከየካቲት እስከ ግንቦት ያለውን ክፍል ማለት ሲሆን፣ ሶስተኛው ደግሞ ዊንተር ወይም ደግሞ ክረምት የምንለው ነው።
ከጁን እስከ ሴፕቴምበር ወይም ደግሞ ከሰኔ እስከ መስከረም ያለው ማለት ነው። ስለዚህ 12 ኑር ለ4 ከፋፈን በሶስት ሲዝኖች ኢትዮጵያ ውስጥ የምንጠቀምባቸው ናቸው። እንዳጠቃላይ ግን የምድርን ዑደት በመናይበት ሰዓት ምድር በፀሐይ ዙሪያ ስትሽከረከር 4 ሲዝኖችን ነው የምትሰራው። ስለዚህ እዚህ ጋር እናያቸው 4ቱን የተለያዩ ቦታዎች ላይ አድርጌ ያሳያቸዋለሁ ማለት ነው። ስለዚህ ይሄ እንደምታዩት ነው። 4ቱም የተለያዩ ቦታዎች ላይ ከተቀመጡ በኋላ በምን ወራት ይፈጠራሉ፣ ምን አይነት ሲዝኖች ውስጥ ይሆናሉ የሚለውን በደንብ አድርገን የምናይበት ይሆናል ማለት ነው። ስለዚህ አንድ ሙሉ ዙር ስትሽከረከር ይህንን ይመስላል። 4ቱ ጋር እንውሰድ እንግዲህ። እዚህኛው ዙር ላይ የምትሆነውን ከላይ ካያችሁት ከማርች እስከ ሜ ወይም ደግሞ ከመጋቢት እስከ ግንቦት ድረስ በምትሆንበት ሰዓት ምድር ልክ እንደዚህ ይሆናል ማለት ነው። ያ ማለት ምንድን ነው? የምድር የደቡብ ክፍሏ ወደ ፀሐይ ኤክስፖዝድ ይሆናል፣ ሰሜን ክፍሏ ደግሞ ከፀሐይ የራቀ ይሆናል ማለት ነው። ሶ ከመጋቢት እስከ ሜ ድረስ ይሄ ይሆናል። ከዛ ቀጣዩ ደግሞ ከጁን እስከ ኦገስት ድረስ ደግሞ ልክ በቀጣዩ ወራት ደግሞ ልክ ፀሐይ እንደምታዩት ሰሜን ክፍሉ የተወሰነ ወደ ፀሐይ ይሆንና ደቡብ ክፍሉ ደግሞ ከፀሐይ ይርቃል ማለት ነው። ስለዚህ ይሄ ከሰኔ እስከ ነሐሴ መሆኑን በደንብ እዩት። ከዛ ሶስተኛው ደግሞ ከሴፕተምበር እስከ ኖቬምበር ወይም ደግሞ ከመስከረም እስከ ህዳር ያለው ነው። ልክ እንደምታዩት የሰሜን ክፍሉ ቀጥታ ወደ ፀሐይ ኤክስፖዝድ የሚሆንበት ይሆናል ማለት ነው። ከዚህ የመጨረሻው ደግሞ ከዲሴምበር እስከ ፌብሩዋሪ ድረስ ወይም ደግሞ ከታህሳስ እስከ የካቲት ድረስ ደግሞ ያለው አራተኛው ፖዚሽን ነው። ስለዚህ 12ቱን ወራቶች ለአራት ከፈልናቸው፣ በሶስት ወር አዋቀርናቸው ማለት ነው። ስለዚህ እነዚህን እያንዳንዳቸውን ነገር እናያለን። የመጀመሪያው ጊዜ ከመጋቢት እስከ ግንቦት በምናይበት ሰዓት ኖርዘርን ፓርት ወይም የሰሜን ክፍሉ ምን ይሆናል ማለት ነው? ፀደይ ላይ ኖርዘርን ስፕሪንግ ላይ ይሆናል። ሳውዘርን ደግሞ ምን ላይ ይሆናል ማለት ነው? ኦተም ላይ ይሆናል ወይም ደግሞ በልግ ላይ ይሆናል ማለት ነው። ስለዚህ የደቡብ ክፍሉ በልግ ላይ ይሆናል። በቀጣዩ ጊዜ ግን የሰሜኑ ክፍል ሰመር ወይም በጋ ነው የሚሆነው። ከዛ የደቡብ ክፍል ደግሞ ሳውዘርን ዊንተር ወይም ደግሞ ደቡብ ደግሞ ክረምት ላይ ይሆናል ማለት ነው። ከዛ ሶስተኛው ላይ ደግሞ የሰሜን ክፍል ኖርዘርን ኦተም ወይም ደግሞ የሰሜን ክፍሉ በልግ ሲሆን የደቡብ ክፍሉ ደግሞ ጸደይ ላይ ይሆናል። ልክ ካያችሁት የመጀመሪያውና ሶስተኛው ተቃራኒ ይሆናሉ ማለት ነው። ሁለተኛውና አራተኛው ደግሞ ተቃራኒ ይሆናሉ እንደዛው። ስለዚህ አራተኛው ጋር ስትመጡ ደግሞ ያ ማለት ከታህሳስ ከየካቲት ድረስ ማለት ነው፣ ሰሜኑ ክረምት ይሆናል። ሶ ኖርዘርን ዊንተር ይሆናል። ሳውዘርኑ ደግሞ ደቡቡ ደግሞ በጋ ይሆናል ማለት ነው። ስለዚህ በዚህ ሁኔታ የወቅቶቹ ሁኔታ መፈራረቃቸውን ማየት ይኖርባቸዋል። ስለዚህ ምድር በፀሐይ ዙሪያ በአመት ስትሽከረከር እነዚህ አራቱ ወቅቶች ወይም ወራት እየተቀያየሩ ይሄዳሉ ማለት ነው። አሁን እዚህ ጋር ጥያቄዎች አሉ። አንደኛው አርዝ ሮቴሽን ኢዝ ዘ ሞሽን ኦፍ ዘ አርዝ አራውንድ ዘ ሰን ነው የሚለው። ስለዚህ የመሬት ዙሪት ምድር በፀሐይ ዙሪያ ያላት እንቅስቃሴ ነው የሚለን። ትሩ ኦር ፎልስ? ፎልስ ነው። ምክንያቱም ለምንድን ነው ማለት ነው? ሮቴሽን ሳይሆን ምንድን ነው ማለት ነው? ሪቮሉሽን ነው። ስለዚህ እርዝስ ሪቮሉሽን ነው መሆን ያለበት፣ የመሬት ዙሪት ሳይሆን ደግሞ የመሬት ዑደት ነው። ሪቮሉሽን ከሆነ መሬት በራሷ ዛቢያ ስትሽከረከር፣ ሪቮሉሽን በሚሆንበት ሰዓት ምድር በፀሐይ ዙሪያ ስትሽከረከር፣ ሮቴሽን በሚሆንበት ሰዓት ደግሞ ምድር በራሷ አክሲስ ስትሽከረከር ያለውን የሚያሳይ ስለሆነ ነው። ሁለተኛ the reason the earth has seasons is that earth is tilted on its axis ነው የሚለው። ስለዚህ ምድር ወቅቶች እንዲኖራት ያደረገበት ምክንያት ምድር በዘንጓ ላይ ያዘነበለች በመሆኗ ነው ይለናል። ትሩ ነው። ስለዚህ 23.5 ዲግሪ ያዘነበለች ስለሆነች ወቅታት እንዲኖራት አድርጓታል ማለት ነው። ሶስተኛ the farthest position from the sun in orbit of the earth is called perihelion በምድር ምህዋር ውስጥ ከፀሐይ በጣም የራቀ አቀማመጥ ቅርብ ምህዋር ይባላል ነው የሚለው። ፎልስ ነው። ምንድን ነው የሚባለው ማለት ነው? አፊሊየን ወይም ደግሞ ሩቅ ምህዋር ነው የሚባለው። ቅርብ ምህዋር የምንለው መሬት በጣም ስትቀርብ ነው። አፊሊየን ግን ሩቅ ምህዋር ግን ፀሐይ እየራቀች ስትሄድ የሚያሳየውን ነገር ነው የሚሆነው ማለት ነው። ስለዚህ የመጀመሪያው መልስ ፎልስ፣ ሁለተኛው ትሩ፣ ሶስተኛው ፎልስ ይሆናል ማለት ነው።